ሰላም ጤና ይስጥልን ተመልካቾቻችን። ዛሬ ደግሞ እንደዙ የምናየው አለ። ከዚህ ቀደም ሰብትራክቲንግ ኦፍ ቬክተር የሚለውን አይተናል፣ እነዚህን በደንብ አይተናል ማለት ነው። ዛሬ ደግሞ እንደዙ ሶስተኛውን አይነት ማቴማቲካል ፕሮፐርቲ ኦፍ ዘ ቬክተር እንመለከታለን ማለት ነው። ምንድን ነው የሚለውን ስካላር መልቲፕሊኬሽን ማለት ነው የሚለውን ነገር እናያለን ማለት ነው። ቬክተሮችን በስካላር በቁጥር የማባዛት ስራ እንዴት ነው የሚሰራ የሚለውን ነገር ማለት ነው። ዋት ሃፕንስ ዌን ዩ መልቲፕላይ ኤ ቬክተር ባይ ስካላር ነው የሚለን። እንግዲህ የሆነም ቬክተር በስካላር ስናባዛ ምን ይፈጠራል የሚለን ነገር ማለት ነው። ቲዛን ኦርዲናሪ ነምበር ማለት ስካላር የሚለው ማለት ነው። ጎይንግ ባክ ቱ ኖርማል ፐን መልቲፕሊኬሽን ይላል። እንግዲህ ታሽ ክላስ እንደምናውቀው ማለት ነው ኖርማል መልቲፕሊኬሽን የሚባለው የተለመደው አይነት ማባዛት የሚባለው ዊ ኖው ዛት አር 2 ታይምስ 2 ኢዝ ጀስት 2 ግሩፕስ ኦፍ 2 አድድ ቱጌዘር ማለት ነው። ሁለት ግሩፕ ያላቸው እንትኖች መደመር ማለት ነው። ሁለት ጊዜ ማለት ሁለቶቹን እንትኖች ሁለት ግሩፕ ያላቸውን ሁለት አይተሞች የመደመር ስራ ነው ማለት ነው። አድድ ቱጌዘር ቱ ጊቭ ዋት 4 ማለት ነው። ስለዚህ ሁለት ሲባዛ በሁለት ማለት ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት ሲደመር ሁለት አይነት ብለን እንደምናውቀው ማለት ነው። ዘን ዊ አዳፕት ይለናል። ዊ አዶፕት ሲሚላር አፕሮች ቱ አንደርስታንድ ሃው ቬክተር መልቲፕሊኬሽን ወርክስ ነው የሚለን። እንግዲህ ተመሳሳይ የሆነ ፕሪንሲፕል ነው የምንጠቀመው፣ ተመሳሳይ የሆነ አካሄድ ነው የምንጠቀመው ማለት ነው። ቬክተር መልቲፕሊኬሽንንም እንደዛው ለመስራት ማለት ነው። ያ ማለት ቱ ታይምስ ቱ ቬክተር ዚስ ዋን ማለት ነው። ዚስ ቬክተር ስናደርገው ቱ ታይምስ ዚስ ቬክተር ማለት ነው። ቬክተር ዚስ ዋን ቬክተር ፕላስ ዚስ ቬክተር ማለት ነው። ስለዚህ ይሄን ቬክተር ሁለት ጊዜ የመደመር ስራ ነው የምንሰራው ማለት። ስለዚህ ፋይናል የሚመጣው ቬክተር ይሄኛው ቬክተር ማለት ነው። ስለዚህ ቬክተር መልቲፕሊኬሽን የሚባለው እንግዲህ ቱ ታይምስ ዚስ ዋን ማለት ሁለት ጊዜ ራሱን መደመር ማለት ነው፣ ወይንም መቀጠል የሚባለው አይነት ማለት ነው። ሌላው ምንድን ነው ዴፊኒሽን እንመለከታለን። መልቲፕሊኬሽን ኦፍ ቬክተር ነው ያለነው እስካሁን ማለት ነው። ምን እንደሚለን ሌት ቬክተር ኤሲ ነው የሚለን። ቬክተር ኤሲ ካን ቢ ጊቨን ቬክተር ነው የሚለን። ቬክተር ኤሲ የሚባል ቬክተር ቢኖረን እንግዲህ ይሄ ቬክተሩ ስም ነው። ቬክተር ቢኖረን ኤንድ ኬ ቢ ኤኒ ሪል ነምበር ነው የሚለን። ኬ የሚባለው ደግሞ ማንኛውም ቁጥር ቢሆን ማለት ነው። ኤኒ ሪል ነምበር ማለት እንግዲህ የሪል ነምበርን ማትማቲክሱ ላይ ስለምናውቀው ወደ ማትማቲክሱ አልመለስበት ማለት ነው። ኤኒ ሪል ነምበር ነው የሚለው። ዘ ቬክተር ኬ ታይምስ ቬክተር ኤሲ ኢዝ ዘ ቬክተር ነው የሚለን። መልሶ ቬክተር ነው የሚሰጠን። ሁዝ ማግኒቱድ ኢዝ ኬ ታይምስ ይለናል። ኬ ታይምስ ዘ ማግኒቱድ ኦፍ ኤሲ ነው የሚለን። የማት ማለት ነው። ማግኒቱን ስንመለከት ይሄ የዚህ ኤሲ የኤሲ ቬክተር የራሱ የሆነ ማግኒቱድ አለው ብለናል አይደል? ስለዚህ የዚህ በአጠቃላይ ኬ ታይምስ ቬክተር ኤሲ የሚለውን ደግሞ በአጠቃላይ እንትን ማግኒቱዱ ሲሰራ ኖርማሊ ምንድን ነው ይሄ በኬ ሲባዛ የዚህ የድሮ ማግኒቱድ ማለት ነው። ስለዚህ ኬ ታይምስ ዘ ማግኒቱድ ኦፍ ቬክተር ኤሲ የሚባለው ለዛ ነው ማለት ነው። ለምሳሌ አሁን የቬክተር የማግኒቱድ ኦፍ ኤሲ እንትን ይሄ ቢሆን ለምሳሌ አሁን ማግኒቱድ ኦፍ ኤሲ እንትናችን ለምሳሌ 10 ቢሆን ማለት ነው። 10 ቢሆን ወይንም 2 ልበለው 2 ቢሆን ኬ ደግሞ እንደዚሁ 10 ቢሆን ስለዚህ ኬ ታይምስ ቬክተር ኤሲ ማግኒቱድ የዚህ ማግኒቱድ ማለት ነው። የሁሉ ኬ ታይምስ ኤሲ የሚባለው ቬክተር ማግኒቱድ ስንት ነው ስንባል 10 ሲባዛ በሁለት እናደርገውና 20 ነው የሚመጣልን ማለት ነው። ስለዚህ እንደዛ መሆኑን እንዲታወቅልን ነው። ዛት ኢዝ ዋት ዘ ዳይሬክሽን ኦፍ ኬ ታይምስ ኤሲ ኢዝ ዘ ሴም አስ ዋት ዘ ዳይሬክሽን ኦፍ ኤሲ ነው የሚለን። እንግዲህ ኬ ታይምስ ኤሲ የሚባለው እንግዲህ ኬ ታይምስ ኤሲ ማለት ተመሳሳይ የሆነ ዳይሬክሽን ነው ያለው ከማን ጋራ ከኖርማል ኤሲ ጋራ። መቼ ነው ግን ይሄ የሚሆነው? ኬ ግሬተር ዛን 0 ሲሆን ማለት ነው። ለምሳሌ ቅድም 10 ኬን 10 ብለናል አይደል? ሊወሰር ነው በዚህ ሰዓት ተመሳሳይ የሆነ ዳይሬክሽን እንዳለው ማወቅ ይጠበቅብናል ማለት ነው። ሁለተኛው ምንድነው? ዘ ዳይሬክሽን ኦፍ ኬ ታይምስ ቬክተር ኤሲ ኢዝ ኦፖዚት ቱ ዛት ኦፍ ቬክተር ኤሲ ነው የሚለው። ይሄም ደግሞ ኦፖዚት ወይንም ኔጌቲቭ የሚባለው ምንድነው? ኢፍ ኬ ኢዝ ኔጌቲቭ ማለት ነው። ለምሳሌ ኬ ማይነስ 1 ማይነስ 2 እያለ የሚሄድ ከሆነ የዛ ቬክተር ለምሳሌ አሁን ይሄኛው ቬክተር ኤሲ ይሄ ቢሆን
የኪ ዋጋ ማይነስ ሆነ ማለት ነው ወይንም ኔጌቲቭ ሌዛን ዜሮ ሆነ ማለት ነው። ዳይሬክሽኑ ልክ በዛ አይነት ነው የሚሆነው። ዳይሬክሽኑ ቼንጅ ያደርጋል ማለት ነው። ይሄን ታሳቢ እንድታረጉልን ማለት ነው። ኮንሲደር ዘ ፎሎዊንግ ቬክተር ነው የሚለን። ይሄን ቬክተር ማየት እንችላለን። እነዚህን ቬክተሮች ማለት ነው። ለምሳሌ አሁን ይሄ ኤሲ ይሄ ቬክተር ቢሆን ይሄ ኤሲ የሚባለው ቬክተር በዚህ ሰዓት ምንድነው? ለምሳሌ በሁለት ብናባዛው ኤሲ ማለት ነው ቱ ታይምስ ብናረገው ዝላ አሁን ተመሳሳይ የሆነ ዳይሬክሽን ነው ያለው እስከ ቢ ድረስ ማለት ነው። በዚህ ሰዓት ምንድነው? ኬ ኢዝ ግሬተር ዛን 0 ነው በዚህ ሰዓት እንደምንመለከተው ማለት ነው። እንደዚሁም ደግሞ ይሄኛውን ስንመለከት ምንድነው? ይሄኛውን ስንመለከት ማለት ነው መጀመሪያ ላይ ኤሲ የሚባለው ቬክተር ነበረን። ከዛ ግን ምንድነው ያደረግነው? ለምሳሌ አሁን ይሄ ለምሳሌ አሁን ኤዲ ነው አይደል? መጨረሻ ላይ የምናገኘው ይሄ ኤዲ የሚባለው ቬክተር ከኤሲ አንሳል አይደል? ይሄ የሆነበት ምክንያት ምንድነው? ኬ ፍራክሽን ነምበሩ ሲሆኑ ማለት ነው። ለምሳሌ አሁን በዜሮ እና በአንድ መካከል የሆነ ቁጥር ሲሆን ልክ እንደዚህ በመካከል ዲ ይሆናል ማለት ነው። ይሄን ስንመለከት ደግሞ ኤሲ የሚባለው ይሄ ቬክተር ነበረ መጀመሪያ ላይ ወደዚህ ነበር ዳይሬክሽናችን ሶስተኛው ማለት ነው። ነገር ግን ኔጌቲቭ ስናደርገው በዚህ ዳይሬክሽን ነው የሚሆነው። ኤ ኢ የሚባለው ቬክተር ልክ እንደዚህ ይመጣል ማለት ነው። ስለዚህ ይሄን ታሳቢ እንዲታረጉልን ነው ማለት ነው ይሄን የምናወራው። ይሄ ማለት ነው እዚህ ላይ ይነግረናል። ለምሳሌ አሁን ቬክተር ኤ ቢ ኢዝ ኢኳልስ ቱ ትዋይስ ኦፍ ኤ ሲ ነው የሚለው። ስለዚህ ይሄ ኤ ቢ የሚባለው ቬክተር ሁለት ሲባዛ ቬክተር ኤ ሲ ነው ይለናል። ይሄኛውን ስንመለከት ደግሞ ኤዲ ማለት ነው ከዚህ ተነስተን እስከዚህ ድረስ ያለው ርዝመት ማለት 1 ኦቨር 2 ሃፍ ኦፍ ዋት ቬክተር ኤሲ ከዚህ ተነስተን እስከዚህ ድረስ ያለው ማለት ነው። ሶስተኛው ደግሞ የዚህኛው ስንመለከት ደግሞ ኤ ኢ ኢዝ ኢኳልስ ቱ ማይነስ ኦፍ ትዋይስ ኦፍ ቬክተር ኤሲ የሚለው ለዛ ነው ማለት ነው። ለምሳሌ አሁን ከዚህ ተነስተን እስከዚህ ድረስ ያለው ማለት ዘ ማይነስ ትዋይስ ኦፍ ዋት ቬክተር ኤሲ የሚለውን ነገር ታሳቢ እንዲደረግልን ማለት ነው። ያ ማለት ነው ኖት ይለናል እዚህ ላይ ኢፍ ኬ ኢዝ ዲፈረንት ፍሮም 0 ዘን ኤኒ ቬክተር ኤሲ ኢዝ ላውን ኬ ዲፈረንት ፍሮም 0 ነው ብለናል። ያ ማለት የኬ ዋጋ 0 0 ሳይሆን ማለት ነው ዘን ኤኒ ቬክተር ኤሲ ይለናል። ኤንድ ኬ ኤሲ አር ፓራላል ቬክተርስ ነው የሚለን። ምክንያቱም ለምሳሌ ይሄን ቬክተር ብንመለከት ይሄን ቬክተር በሁለት አባዛ ነው ማለት ልክ እንደዚህ ነው የሚሆነው። ስለዚህ እነዚህ ቬክተሮች ይሄና ይሄ ሁለቶቹ ቬክተሮች ፓራራል ናቸው ማለት። ስለዚህ ኤሲ ኤንድ ኬ ኤሲ አር ፓራራል ቬክተርስ ነው የሚለው። ስለዚህ ነገር ግን ኬ ዲፈረንት ፍሮም 0 መሆን አለበት ማለት ነው። ስለዚህ ይሄን ታሳቢ እንዲደረግልን ነው የምንፈልገው። ሌላኛው ምንድነው? ሪዞሉሽን ኦፍ ቬክተርስ ነው የሚለን። ቬክተሮች እንዴት ሪዞሉሽን እንዴት ሪዞልቭ ይሆናሉ የሚለውን ስንመለከት ደግሞ ሪዞሉሽን ኦፍ ቬክተር ኢዝ ሲምፕሊ ኤ ፕሮሰስ ባይ ዊች ዩ ፋይንድ ቱ ቬክተርስ ዊች ዘን አድድ ቱ ጊቭ ኤ ቬክተር ነው። ሁለት ቬክተሮች ሲደመሩ የኦሪጂናሉ ቬክተር የሚሰጠን አይነት ማለት ነው። ስለዚህ ሁለት ቬክተሮች አሉ። ለነዛ ሁለት ቬክተሮች የመጀመሪያው ኦሪጂናሉ ቬክተር የሚሰጠን ከሆነ ያ ሪዞሉሽን ተብሎ ይጠራል ማለት ነው። ለምሳሌ አሁን ይሄን ቬክተር እንመለከት። ይሄኛው ቬክተር ለምሳሌ ይሄ ቬክተር ቢኖረ ይሄ ቬክተር በሁለት አይነት እንትን ይላል። ከዚህ ይሄኛው ቬክተር አለ። ከዚህ ተነስተን ደግሞ እንደዚህ ይሄኛው ቬክተር አለ። ስለዚህ ይሄኛው ቬክተር እና ይሄኛው ቬክተር ሲደመር ይሄኛው ሶስተኛው ቬክተር ይሄ ኦሪጂናሉ ቬክተር ሲሰጠን ይሄ ሪዞሉሽን ኦፍ ቬክተር የሚባለው ልክ እንደዚህ ያለ ኮንሴፕት እንዳለው ማወቅ ይጠበቅብናል ማለት ነው። ሌላኛው ምንድነው? ኤ ቬክተር ካን ቢ ኢሪዞልቭድ ኤኒ ዳ ኢን ኤኒ ዳይሬክሽን ነው። ቬክተሮች በማንኛውም ዳይሬክሽን ሪዞልቭ ይደረጋሉ ማለት ነው። ያ ማለት ሪዞሉሽን በማንኛውም ዳይሬክሽን መስራት እንችላለን። ነገር ግን እኛ አሁን እዚህ ላይ የምናየው በኤክስ ዋይ ዳይሬክሽን ማለት ነው የምናየው። እዚህ ላይ ስንመለከት ምንድነው ቬክተር ኤ ያለ ከዚህ ተነስተን እስከዚህ ድረስ ያለው ቬክተር ማለት ነው። ይሄን ቬክተር ሪዞልቭ ሆነ ማለት ነው ኤ ኤክስ የሚባለው በኤክስ ዳይሬክሽን፣ ኤ ዋይ የሚባለው ደግሞ በዋይ ዳይሬክሽን ሆኖ ነገር ግን ሁለቶቹ ሲደመሩ ምን የሚሰጠን ከሆነ የራሱን ቬክተር ኤ የሚሰጠን አይነት ከሆነ ማለት ነው። ስለዚህ ቬክተር ካን ቢ ሪዞልቭድ ኢንቱ ቱ ኮምፖነንት ነው በኤክስ ዋይ ኮምፖነንት ነው የምንገልጸው ማለት ነው። ፓርትስ ሰች ዛት ዘ ቬክተር አዲሽን ኦፍ ዘ ኮምፖነንት ፓርት ኢኳል ቱ ዘ ኦሪጂናል ቬክተር ማለት። ስለዚህ ኤክስ ፕላስ ኤ ዋይ ማለት የሚሰጠን መልሱ ይሄኛውን ነው የሚሰጠን ነው የሚለን። ዘ ቱ ቬክተር ዩዥዋሊ ቴክን አር ሆሪዞንታል ኮምፖነንት እና ቨርቲካል ኮምፖነንት ነው አብዛኛውን ጊዜ የምንለው። ሆሪዞንታል የሚባለው ኤክስ ኮምፖነንት ማለት ነው። ቨርቲካል ኮምፖነንት የሚባለው ደግሞ ዋይ ኮምፖነንት የሚባለው ይሄ ማለት ነው። ስለዚህ
እዚህ ላይ እንደምንመለከተው ምንድን ነው መመልከት እንችላለን። እዚህ ላይ አሁን ay ማለት ነው ስንል ይሄኛው ኦሪጅናል ቬክተራችን ነው አይደል? ይሄኛው ኦሪጅናል ቬክተራችን ነው። ስለዚህ ምንድን ነው የሚሆነው? ይሄ ቬክተር ኤ ማለት ነው ax plus ay ማለት ነው ብለናል። ax plus ay ነው ብለናል። ስለዚህ ax ማለት ነው a cos theta ነው። ይሄ a cos theta ከየት መጣ የሚለው ስንመለከት ማየት እንችላለን። ያ ማለት ax ይሄ ነው ብለናል አይደል? ስለዚህ cos እንበል ለምሳሌ አሁን cos theta እንበልና cos theta is equal to cos theta በማትማቲክሱ ምን ማለት ነው ብለናል? adjacent divided by ሃይፖተነስ ነው ያለው። ስለዚህ ለዚህ ቬክተር ደግሞ አጀሰንቱ ይሄ ነው ax ማለት ነው። ኮምፖነንትን ሃይፖተነሳችን ደግሞ ay ነው a ማለት ነው። ስለዚህ በዚህ ሰዓት ምን ይሆናል ማለት ነው? ax እንላለን ማለት ነው። ax እናረግና divided by a እንላለን ማለት ነው። ስለዚህ ax ማለት ነው ክሪክሮስ አድርጉት። እዚህ ላይ አሁን ክሪክሮስ ሲደረግ ምን ይሆናል? መልሶ ማንን ይሰጠናል? ይሄኛውን ይሰጠናል ማለት ነው። ax ማለት ነው ax ማለት a cos theta የሚባለው ማለት ነው። ይሄኛውን በተመሳሳይ ሁኔታ ay ማለት ነው በሳይን ነው የምንጠቀመው። ሳይን theta is equal to opposite over hypotenuse ነው። በዛ ፎርም a sin theta የሚመጣው ለዛ ነው ማለት ነው። tan theta ማለት እንደዚሁ ማለት ነው። ኦፖዚት ዲቫይደር ባይ አጀሰንት ነው። ስለዚህ ay ዲቫይደር ባይ ax ማለት ነው በሌላ አነጋገር። ስለዚህ ልክ ይሄን አይነት ፎርም እንዳለው እንዲታወቀልን ለማለት ነው ይሄን እንትን ያለው ማለት ነው። ስለዚህ ኖት ይላል ዘ ማግኒቱድ ኦፍ ዘ ቬክተር ኢዝ ዘ ሌንግዝ ኦፍ ዘ ቬክተር ነው ብለናል። ስለዚህ ማግኒቱድ ኦፍ ዘ ቬክተር ወይንም ኖርም ኦፍ ዘ ቬክተር ማለት የቬክተሩ ሌንግዝ ማለት ነው። ከዚህ ተነስተን እስከ ድረስ ያለው ሌንግዝ ማለት ነው። ኢት ኢዝ ዲኖሚኔትድ ባይ ዋት ዚስ ዋን ማለት ነው። ሁለቶቹም አይነት ሲምቦል መጠቀም ይችላል ማለት ነው። አንዳንድ ጊዜ ሁለት ባር ይጠቀማሉ፣ አንዳንድ ጊዜ ደግሞ አንዳንድ ባር ብቻ የሚጠቀማለ። ሁለቱንም ግን መጠቀም ችግር የለውም ማለት ነው። ስለዚህ እዚህ ላይ ስንመለከት ምንድን ነው ማቴማቲካሊ ይሄ ኤ ነው። ይሄ ቬክተር ኤ ነው። ስለዚህ ይሄ ቬክተር ኤ ኢዝ ኢኳልስ ቱ ማግኒቱዱ ሲሰራ ከዚህ ቀደም እናውቃለን ኤክስ ስኩዌር ፕላስ ኤዋይ ስኩዌር ነው የምናደርገው። ይሄን ስኩዌር ደግሞ ይሄኛው ስኩዌር ሲደረግ ስኩዌር ሩት ኦፍ መግባት አለበት ማለት ነው። ሌላኛው ምንድነው ኮንቬንሽን አለን እዚህ ላይ ቴክ አፕዋርድ ኤንድ ራይት ኢዝ ፖዚቲቭ ነው የሚለው። እንግዲህ አፕዋርድ ወደ ላይ የሚሄድን ፖዚቲቭ አድርገን እንወስዳለን፣ ዳውንዋርድ እና ሌፍትን ደግሞ ኔጌቲቭ እናደርጋለን ማለት። ስለዚህ አፕዋርድ የሚሄደውና ወደዚህ ወደ ራይት የሚሄደው ፖዚቲቭ፣ ወደ ሌፍት የሚሄደው ደግሞ ኔጌቲቭ፣ እንደዚሁም ደግሞ ዳውን የሚሄደው ኔጌቲቭ እንደሆነ ኮንቬንሽን ነው፣ ስምምነት ነው። ለወደፊት ኤግዛምፕል ስንሰራ የምናየው ስንሰራ እንደ ኮንቬንሽን የምንጠቀማቸው ናቸው እነዚህ ማለት ነው። ሌላኛው ምንድነው ሲሚላርሊ ኤኒ 3 ዳይሜንሽናል ቬክተር ኤ ካን ቢ ሪትን አስ ዘ ሰም ኦፍ ኢትስ ኤክስ ዋይ ዚ ነው ያልነው ኮምፖነንት። ሌላኛው ምንድነው ቅድም ያየነው ምንድነው በቱዲ ነበር ያየነው ኤክስ እና ዋይን ማለት ነው። በአሁኑ ደግሞ የምናየው ምንድነው 3 ዳይሜንሽናል ቬክተር ሲሆኑስ ምንድን ነው የሚሆነው? 3 ዳይሜንሽናል ቬክተር ማለት ኬ ሲጨመር ማለት ነው። ኬ ሲጨመር ምን ይሆናል የሚለው ስንመለከት ደግሞ ማየት እንችላለን። በዚህ ሰዓት አሁን ይሄ አንግል ሚል እንትን አንግል የሚለካው ይሄ ቬክተር ኤ ያለን በእያንዳንዱ አክሲስ የራሱ የሆነ አንግል ነው የሚሆነው ማለት። ለምሳሌ አሁን ይሄኛው ቬክተር አለ፣ ይሄ በኤክስ አክሲስ ጋር የሚሰራው አንግል ቴታ ኤክስ ተብሎ ይጠራል። በዋይ አክሲስ ጋር የሚሰራው ደግሞ ቴታ ዋይ ተብሎ ይጠራል። በዜድ አክሲስ ጋር የሚሰራው ደግሞ ቴታ ዜድ ተብሎ ይጠራል ማለት ነው። ስለዚህ ዘ ዳይሬክሽን ኦፍ ዘ አንግል ዛት ዚስ ቬክተር ሜክስ ዊዝ ዘ ስሪ አክሲስ ነው የሚለን። እንግዲህ በእነዚህ ለምሳሌ አሁን ከኤክስ ከዋይ እና ከዜድ አክሲስ ጋር የሚሰሩት ዳይሬክሽን አንግሎች ምን ተብሎ ይጠራሉ? ዳይሬክሽን ኦፍ ኮዛይን ተብሎ ይጠራሉ ማለት ነው። አንግሎቹ ማለት ነው ዳይሬክሽን ኦፍ ኮዛይን ተብሎ እንደሚጠሩ ማወቅ ይጠበቅ ማለት ነው። ቴታ ኤክስ፣ ቴታ ዋይ እና ቴታ ዜድ የሚባሉት ማለት ነው። ይህን ስንመለከት ደግሞ ኮዝ ቴታ ኤክስ ኢዝ ኢኳልስ ቱ ኤክስ ዲቫይደድ ባይ ኤ ዋይ ነው የምንለው። ይሄ ምክንያቱ ምንድነው? እዚህ ላይ እንደዛ አድርጋችሁ ማየት ትችላላችሁ። እዚህ ላይ ስንመለከት ይሄኛው ኤክስ አክሲስ ነው አይደለ? ይሄኛው ኤክስ አክሲስ ከሆነ ከዚህ ተነስተን ነው ከኦሪጂኑ ማለት ነው። ከኦሪጂኑ ተነስተን ይሄም ሙሉ በሙሉ አጀሰንት ነው። ስለዚህ አጀሰንት ዲቫይደድ ባይ ሃይፖተነስ ሲሆን ኤክስ ዲቫይደድ ባይ ኤ ሆነና ከዛ ክሪክሮስ ሲሆን ኤክስ ኢዝ ኢኳልስ ቱ ኤ ኮዝ ቴታ
ኤክስ ይሆናል። ከዛ በኋላ ቴታ ኤክስ ለመፈለግ ደግሞ በዚህ ፎርም ኮዝ ኢንቨርስ እንተጠቅመን እናመጣዋለን ማለት ነው። ቴታ ዋይን ኮስ ቴታ ዋይ ማለት ማለት ነው የሚለው ስንመለከት ደግሞ ልክ እንደዚህ ነው የምናደርገው። አሁንም ልክ እንደዚህ እንመጣና ልክ እንደዚህ ይመጣና ልክ እንደዚህ ይሆናል። ስለዚህ ይሄ ቴታ ዋይ ይሄ አሁንም ይሄ አጀሰንት ነው የሚሆነው ማለት ነው። ስለዚህ አጀሰንት ነው ኮዝ ቴታ ዋይ ኢዝ ኢኳልስ ቱ ኤ ዋይ ነው የሚሆነው። አጀሰንት ማለት ይሄ ነው ለዚህ አንግል ማለት ነው፣ ለዚህ አንግል። ስለዚህ ቴታ ኮዝ ቴታ ዋይ ኢዝ ኢኳልስ ቱ ኤ ዋይ ዲቫይደድ ባይ ኤ ይሆናል ማለት ነው። ስለዚህ ይሄን በተመሳሳይ ሁኔታ ከክሮስ ሲመጣ ይሄኛው ፎርም እነዚህን ፎርሞች እናመጣዋለን ማለት ነው። ሌላኛው ምንድነው ኮስ ቴታ ዜድ ማለት ምን ማለት ነው የሚለው ስንመለከት ደግሞ አሁንም ልክ የምንመጣው ከየት እንትን ብለን አሁንም ከዚህ እንነሳለን። አሁንም ከዚህ እንነሳና ልክ እንደዚህ ማለት ነው። ምንም እንኳን 3D ስለሆነ እንትን ለማለት ትንሽ ያስቸግራል እንጂ እዚህ ላይ ማለት 90 ዲግሪ ይሰራል፣ እዚህ ላይ ማወቅ የሚጠበቅብን ማለት ነው። ስለዚህ ይሄም አንግል እንግዲህ ከዚህ ተነስተን እስከዚህኛው ድረስ ያለው ስንመለከት የሚሰራው ምንድን ነው? ይሄ ቴታ ዜድ ነው። ስለዚህ ይሄኛው በዜድ አክሲስ ላይ ያለው አሁንም የዜድ አክሲስ አጀሰንት ነው ማለት ነው። ስለዚህ አጀሰንት ከሆነ ደግሞ ኮዝ ቴታ ዜድ ኢዝ ኢኳልስ ቱ አጀሰንት ዲቫይደድ ባይ ሃይፖተነስ ነው። አጀሰንታችን ደግሞ ኤዜድ የሚባለው ነው ዲቫይደድ ባይ ዘ ሃይፖተነስ ኤ ማለት ነው። ስለዚህ በተመሳሳይ ሁኔታ ልክ እንደዚህ ይመጣል ማለት ነው። ያ ማለት ኮስ ቴታ ዜድ ኢዝ ኢኳልስ ቱ ኤ ዜድ ዲቫይደድ ባይ ኤ ይሆናል። ኤ ዜድ ኢዝ ኢኳልስ ቱ ኤ ኮስ ቴታ ዜድ እያል ከዛ በኋላ በኮዝ ኢንቨርስ ቴታ ዜድ መፈለግ እንችላለን ማለት ነው። ይሄም ተመሳሳይ ሁኔታ ነው። ይሄ መጀመሪያ ላይ የነበረን ነው ኦሪጂናል ቬክተሩ ማለት ነው። ለዛ ነው ይሄ ኦሪጂናል ቬክተራችን ኤክስ ፕላስ ኤ ዋይ ፕላስ ኤ ዜድ ነው። ስለዚህ ማግኒቱድ ደግሞ ከዚህ ቀደም እናውቀዋለን። ልክ ዘ ስኩዌር ኦፍ ኤክስ ስኩዌር ፕላስ ኤ ዋይ ስኩዌር ፕላስ ኤ ዜድ ስኩዌር ነው ማለት ነው። ስለዚህ ለዛ ነው ኤክስ ዲቫይደድ ባይ ኤ ስናረግ ኮስ ቴታ ኤክስ የሚመጣው። እንደና ደግሞ ኤ ዲቫይደድ ባይ እንትን ኤ ዋይ ዲቫይደድ ባይ ኤ ስንል ደግሞ እንደዚሁ ኮስ ቴታ የሚመጣው። እንደዚሁ ደግሞ ኤ ዜድ ዲቫይደድ ባይ ኤ ስናረግ ደግሞ ኮስ ቴታ ዜድ ኢ የሚመጣው ማለት ነው። ለዛሬ ይህ ዝን ላይ ይበቃናል። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ አሁንም እንዳይለየን፣ ኮሜንታችሁን ጻፉልን። ማስተካከል ያለብንም ነገር እንድናስተካክል ይጠቅመናልና ማለት ነው። እናመሰግናለን።